አንቺ ልጅ ቦርሳሽ ይታለ ለትምርት ቤት ረፈደኩ አንተ ቆይ እንደዚህ የተቸኮልኩ ይሄ ለምን ይሄ ክርካኗ እንዴ ትላንት የሆነችው ነገር ነግሬሽ ይለ ቆይሶ እንዴት እንደደረሽ ለማወቅ ነው ቁርስን ሳበላም ተሄደው አይ እንደሱ ሳይሆን ትላንት የተፈጠረው ነገር ዛሬም እንዳይፈጠር ምን የምትፈልግበት ቦታ ካለ ላድርሳት ብዬ ቆይ ዛሬ ስራ የለም እሱ ችግር የለውም እደርሳለሁ ይልቅ አንቺ ትምርት ቤት እንዳይረፍድብሽ ቶሎ ቦርሳሽን ይዘሽ እጪ እሺ ፍጠኝ ወደ ስራ ነው ሪሊ ልሽላለሁ አንድ ማስገባው ሲቪ ነበርኝ እና ትንሽ አሸኘኝ ትላንትና ያሉ ነገር ከተፈጠረ በኋላ አሁንም ሲቪ ላስገባት ያለሽ በዚህ ጊዜ እኮ ስራ ፈልጎ ማግኘት አይደለም ላንቺ ለሌላውም እኮ ከባድ ነው አይደለም ላንቺ ለነገሩ ችግር የለውም ይሄ አሁን ሲቪ ራሱ ለማስገባት ያንተን እርዳታ እየጠበቅኩ አይደለ አይደለም እኮ ነው እኮ እንደዛ ለማለት ተው ምንም አታስረዳኝ ገብቶኛል እሺ ቆይ አንተ ያግል ጠይቀሽ ቆይ ቤተሰቦቻችን ያወረሱን ንብረት አይደለም ለኛ ለስንት ሰው እንደሚተርፍ ታውቂያለሽ ታዲያ ሁሉ ነገር ይያለ ቆይ ለምን ስራ ተቀጥሬ ካልሰራው ልጅ ታስጨንቀኛለሽ 15 አመት ሙሉ የተማርኩት የቤተሰቦቼን ንብረት ለመብላት ነው እንዴ እሺ ቁጭ ብሎ መዋሉ ወይ መብላቱ ከሆነ ያስጠላሽ ነይና እሺ ነይና ግዢ አልፈልግም ነጋዴ ለመሆን 15 አመት ማቃጠል አይጠበቅብኝም ነበር እሺ ተይው በቃ ነይ ልሽኝሽ አልፈልግም ቆይ አሁን እግረ መንገድን ካልሰኘኝ ያልሽኛል ነበር እንዴ አሁን ደሞ ታውቁታ እሺ በቃ ተይው ደና ነይ እዲ ዳኪ ሰላም አለለ ፍቅር አለች እንዴ አዎ አለች ግባ እኔ ምለህ እንደው አንተን እንኳን እስቲ ከሰማች ንገራት ይሄ ስራ የሚለውን ነገር እንድታቆም እኔን እንኳን አልሰማ ብላኛለች አይ ዳጊ እኔንም የምትሰማኝ አይመስለኝም ለነገሩ እኔ ምረዳታለሁ ምን ነው የምትረዳት እስኪ አስበው ለአመታት የተማረችበትን ትምህርት እንደው እንደዚሁ እንደቀላል ተይው ስንላት ምንም ይስማት ይመስላል ምን ይስማታል አይስማትም የሚለው ነገር አይደለም ያሳስበኝ ይጠቅማታል ወይ ነው አይ ለሷም ቢሆን ስራ ማግኘቱ ጥቅም እንጂ ጉዳት የለውም እኔም እኮ ስራ ብታገኛል ጠላም ግን በቃ ለሷ አይሆንም ይሆናል አንተ ብቻ ዝም ብለህ ምን የፈለገውን ያህል ጊዜ ይፈጃል እንጂ ፍቅር የምትፈልገውን ስራ ማግኘቱ አይቀርም ለነገሩ አንተም የሷ ቢጤ አይደለ በቃ ገባ ምንድን ነው አንቺ እንደዚህ መተክስ? ቃል ወይ እንዴት ነሽ? ደህና ነኝ። ቆይ እንዴት መጣ? ማርያም አሁን ስላንተ ያሰብኩ ነበር። አረ እባክሽ አሁንስ የመጣሁት በሐሳብሽ አለ መሆኑን ምን ያህል እርግጠኛ ነሽ? በእኔ ሐሳብ የሚመጣው ቃል እንደዚህ አይነቱ ሞዛዛ አይደለም። ኦ በቂ ምክንያት ነው። ሞዛዛ እና እንዴት ነሽ? እግርሽን ተሻለሽ? ደህና ነኝ። እንትሽ ነው? አዎ። ይልቅ የማስገባው ሲቪ ነበርኝ። አብርሃም አትሄድም? ዛሬን ግን ብታርፊ አይሻልም? ቆይ ለምንድን ነው ማርፈው? ትላንትና ስለወደኩኝ ነው? እንዴ? ቆይ መውደቅ በኔ ተጀመረ እንዴ? ለምንድን ነው አንተም ወንድሜም በዚህ ልክ ያካበዳችሁ ያላችሁት? ደሞ እኮ ሶርቅ የመጀመሪያ አይደለም። አራ አይደለም እንዴ እኔ እኮ ያልኩትኝ ዛሬን ብታርፊ ይሻልሻል ነው እንደዚህ ያልኩት ደግሞ ምናልባት ስትራመጂ እግርሽን እንዳያምሽ ብዬ ነው እኔ ደግሞ ቀድሜ ደና መሆኔን እየነገርኩ ነው እሺ እንደዛ ከሆነ መሄድ እንችላለን ወይ ደግሞ ሌላም ትሄድበት ቦታ ካለክ ችግር የለውም እኔ ብቻዬን መሄድ እችላለሁ አረ እባክሽ ብቻሽን መሄድ ትችያለሽ ሲጀመር በጧት የመጣሁት አንቺ ብቻሽን እንድትሄጂ ነው እንዴ እንደውም ቁርስ ስላልበላው በዛውም ትጋብዥኛለሽ? ጭራሽ ነኝ ጋባዦ? ወደሽ? በይን ያውን ተነሽ። ተነሽ። ቆይ እሺ ዶክመንት ይያዝ። ተነሽ ነይ ጆአሎኝ። ነይ። ነይ በዚህ ጋር
زاري عند بوتا بتشانو دي متاسكت انا كذا واليت نش بيتي نيا ليلى ايتو نالو اندذا كونه بقى ابرنوا لالنا عندي سراحس دو ياسفقدالو اي منك سراتينيا نجر دمو ملتينو اراني من لالو يملكتو اكالي ميلون يبلنج يونش نغرينيا نغر دمو لمندنو صغورش اندزي ياسياش دزينو ميامروش ناي مندنو براطنا تشانكاي انجلش لانجويج اند ليتريشر سو دمو مندنو يا انجليزنيا قنقوانا سنصوف اوكي جباي منم تشغري ما يطفى يمرن نو انت بتشا متطبق بن كفيا بتشا كفل يطفى اشي سنت نو يمجمريا كفيا 500 سراو كتغني بوالا يمجمريا رموزون 20% تجمران اشي ها سمونونا ساوقال كذا بفيت كن عند موقع قلب نغير الله مندن سراون متفلقو لج ما يتاتشل اوكي ما يتت فسانات لج نتش قوي ما نيت ساساتم اني ويس ليلوچ اونت وندمي اندميلو اني راسي انشي يمقوم مالچلو مالتنا قوي هينو لو امتي تماركوس لزيو نبر استي انت نغاري راسي فلقي بالا متاوت نغير لمندنو اندزي مهونو مندنو طفاتي لمندنو اندزي متناغريو የገና እኮ ሲቪ ብቻ ነው ያስገባነው አይደል? ደሞ እንደውላለን ብለዋል። ስለዚህ ቢያንስ እስኪ ደውሉ ድረስ እንጠብቅ። እንደውላለን ስላሉ ብቻ የሚደውሉ ይመስላል? ለምን አይደውሉ? ግሬዲሽን እንደሆነ ከማንም በላይ በጣም አሪፍ ነው። በዛ ላይ ደሞ ሴት ስለሆንሽ የተሻለ ድል ይሰጡሻል። ከሁሉ በላይ ደሞ ምን? ጨርሶ ማይቲ ተሳነይ ስለሆንሽ ቅድመ ይሰጥሻል ልትል ነው አይደለ? እኔ ማይት ባለመቻል ቅድመ ተሰጥቶኝ የሚያቀው ታክሲ ላይ ብቻ ነው። ከዛ ውጪ ባለው ህይወቴ ግን ማይት አለመቻል እንቅፋት እንጂ ጥቅም ኖሮ ታያቀ። እመኝኝ የዛሬዎቹ ግን ይደውላሉ። ባምን ደስ ባለኝ። ግን አይደውሉ። ቆይሽ እንደማይደውሉ አንቺ በምን እርግጠኛ ሆንሽ? ሲቤኔ ተቀበለችልኝ ልጅ በተደጋጋሚ ስራው ለንደን የነሰው እንደማይሆን ስታወራል ሰማህትም? ሰምቻታል። ግን ደሞ ይሄ እንደማይደውሉ ማረጋጋጭ አይደለም። ለምን ደሞ መሆን አይችልም? ምክንያቱም እሷ ስራ ሲቪ መቀበል ብቻ ስለሆነ እሷ አይፈልገችውን ብትል የሚወስኑት ሌሎች ናቸው። ታዲያ ይሄም የሚሆነው እኮ ካሳለፈችልኝ ነው። ይሄን ያውን ተመለሰን ቼክ ብናደርገው ሲቪ ባስኬቱ ተጥሎ ሊሆን ይችላል። አረ ባክሽ ፍቅር የማይመስል ነገር አታውል። በተደጋጋሚ ከሆነ ስላየሁት ነው። የምርሽ ነው? ታዲያ ለምን ዝማልሽ? ማለቴ ለምን አልከሰሽው? ለራሴ ሲቪ ለማስገባት ስንቱን እየለመንኩ ይሄድኩኝ ጭራሽ ክስ ትለኛለ? አይቃል። አንተ ቀልደኛ ነህ። ይልቃውን እኔን ለማጽናናት ብለህ ኢነርጂን አታባክን። እኔ አንቺን ለማጽናናት አይደለም ከልቤ ነው እየተናገርኩ ያለሁት። ደሞ ይኸውልሽ ስራ እስክታገኚ ድረስ በፈለክሽው ሰዓት ከጎንሽ ነው። ባካት ቀልድ ስራን ለማንተ ነው ከኔ ጋር ደሞ የምትንከራተተው? ያመት ረፍት ሞላል። ምን ነው ናፈኩሽ እንዴ? አላል ናፈከኝ? ባሩ ዘጋግች ልተኛ ነበር። እንደዛ ከሆነ ተመልሼ ሊዳ የት ነው የምትሄደው? ያመሸውበት ወንድሞ ዝም የሚል ከሆነ እንደፈለክ። የማን ነው እንዴ? የፍቅር ወንድም ነው መቼስ ከሰው እጪ መጃ ይለ። ቆይ አንቺ እንዴት እንደዚህ ልትይቻልሽ? ዋናው ቁም ነገር የኔ ማለት አለ ማለት ሳይሆን የጉዳዩ ልክ መሆኑና አለመሆኑ ነው። የተናገርኩት ልክ አይደል? አይደል። አቤቱ ሻታ ቤት ሽት እሽት ነው ያመሸው? ከጓደኞቼ ጋር ነው።
እሺ ጓደኞችን ስም ንገረኝ። የማን የኔን ጓደኞች? ቅዱስ አያሽ። ይሄን ከጓደኞች ጋር ብታመሽ ኖሮ የጓደኞችን ስም መጣስ አያቀተም ነበር። በቃ ተርቶባል ከፍቅር ጋር ነው የምሽው። እሺ ዮነስ እንደሆነ ምን ይሁን ታዲያ? ይሄ አላልኩ እኔ ሳድቅ መርማሪ ጋዜጠኛ መሆን እንደምፈልግ ይያውቅ። ለምን ደም ብትደብቀኝ? ወይ ዳይ ጭራሽ ከዚህ በላይም ታርጋለሽ? አንቺ ጉደኛ። ዛሬ እድሽበት ጉዳይ እንዴት ሆነልሽ? አሪፍ ነው። ተስፋ ያለው ይመስልሻል? እኔ እንጃ እሱን አላውቅም። ጊዜው ሲደርስ ነው የማውቀው። እኔ ጋር አንድ ሀሳብ አለ የምትስማሚ ከሆነ ማለት ነው። ምንድን ነው? ሱቁ ልሸጠው አስቤያለሁ እና በሱ ገንዘብ አንቺ የምትፈልጊውን ስራ ትሰሪበታለሽ። አንተስ? እኔ ምን ሆናለሁ? ዋናው አንቺ ስራ መስራትሽ ነው። አይ አይሆንም። ለምንድን ነው የማይሆነው? በመጀመሪያ ደረጃ ሱቁን እንዳሸጠው እናታችን ቃል አስገብታናለች። ሲቀጥል ደግሞ ለእኔ ብለህ የሰራኸውን ሁሉ ለስራ እርግፍ አድርገህ የእኔን እጅ እንድትጠብቅ አልፈልግም። ለምንድን ነው እኔ አንቺን እጅ የምጠብቀው? እሰራለሁ እኮ እኔ። እስቲ ንገረኝ፣ ምንድን ነው የምትሰራው? አሁን ላይ ይህንን ነው የምሰራው ባልሽም መላ አላጣም። በእርግጠኝነት አሁን ላይ የታጣ መላ በኋላ ላይ ከየትም ሊገኝ አይችልም። እና ደግሞ በምንም ታምር የእናታችንን አደራ መብላት የለብንም። አደራችንን እኮ የምንጠብቀው እኛ ስንኖር ነው። መጀመሪያ እኛ ምን ሆንን? እየኖርን አይደል እንዴ? እኔ ስራ ስላጣው ነው? እንደሱ አይደለም፣ ግን በቃ እንደዚህ ሆነሽ እንድትቀጣ አልፈልግም። ለትንሽ ጊዜ ነው፣ ከዛም አይሆን ከሆነ አንተ ያልከኝን ነገር አድርጋለሁ። አንተ እንቅልፍ የለህም እንዴ? ተኝቼ ነበር ለማለት ነው። እንዴት ካለ እንቅልፍ ላይ መሰለህ የቀሰቀስከኝ? ይቅርታ አላወቅኩም ነበር። እና ልስጋዋ? አሁንማ አንድ ጊዜ ቀሰቀስከኝ፣ ባይሆን ሌላ ጊዜ እንዳይለመድህ። እሺ የተከበሩ፣ አይለምደኝም። በጣም ጥሩ። አንቺ ሞልፋጣ መቼም አንዴ ከከፈቱልሽ መመለሻ የለሽ። እንደዚህ አይነት እድል ሲገኝማ ማባከን አያስፈልግም። መቼ አጣሁሽ? ግን በሰላም ነው በዚህ ሰዓት የደወልከው? ናፍቄህ ነው አይደል? ማ አንቺ? ወደ አረ በስመ አብ፣ የሚናፈቅ ሰው ጠፍቶ ነው አንቺ የምትናፈቂ? እና ካልናፈቅኩ በዚህ ሰዓት ለምን ደወልክ? ሰላም ልልሽ ነዋ። ተው እባክህ ሰላም ልትለኝ። አይ እንግዲህ ነገር አትብኝ። ቆይ ለምንድን ነው የምትናደደው? ባትነግረኝም እኮ እንደምትወደኝ አውቃለሁ። ቻው በቃ። እንዴ ቆይ እሺ፣ አትዝጋው። ችግር የለውም በቃ እሺ። ኦ አንቺ ልጅ ዛሬ ምንም ደህና አትመስኝም። ይሻላል። በይ በቃ ቻው፣ ነገ እናወራለን። እሺ እሺ፣ እንዳዘጋው። ቆይ ግን ለምንድን ነው ሁሌ እውነታውን ከመጋፈጥ ይልቅ መሸሸ የሚቀና? አራው እንኳን እናቴ ሞታብኝ እንዲሁ አልቅስ አልቅስ ይለኛል አለ ሰውዬ። በይ ቻው። እሺ በቃ ደህና አደር። ዝም ብለሽ እኮ ነው በጠዋት የተነሳሽው። ዛሬ እንደሆነ ትምህርት የለሽ። እና ዛሬ ቁርስ ሳበላ ልትሄድ ነው? ከማይረባ ቁርስ የጠዋት ፀሐይ ይሻላል ሲባል አልሰማሽም? እና ታዲያ እኔ የሚቅርብኛ? ኧረ
አንቺ ማጻን ስለሆንሽ የግድ መብራት አለብሽ። ማነው ጻናት የማይረቡ ነገር ይብላል? መንግስት መሰለኝ። መንግስት አትብሉ እንጂ ብሉ ይላል? አረ አንቺ ልጅ ፉ እንዳታስበይ። ምንድነው የምትቀባጠሪ? ይቀባጣጣ ቆያል። እንደውም ባለፈው ዜና ላይ ሰማሁት ልንገር። አይ አትንገሪ። ለደህንነቴ ሲባል ምንም ነገር ባትይ ደስ ይለኛል። እሺ በቃ ተው። በቃ ደህና ዋል። እሺ ደህና ዋል። ፉ በገዛ ጅራሽን ጣጣሽ። ዛሬ ውሏችን እንዴት ነው? መጀመሪያ 4 ኪሎ ሄደን አዲስ የወጡ ስለሆነ ማስታወቂያዎች ካሉ ቼክ እናደርጋለን። ከዛ ደግሞ ጋዜጣ ላይ የወጡ ማስታወቂያዎችን ካለም እነሱን ቼክ እናደርጋለን። ከዛ ሲቪን ኮፒ ያደረግን ማስገባት። ግን ከዚህ ሁሉ ኦንላይን ላይ የሚወጡ ማስታወቂያዎችን ቼክ ብናረጋ ይሻላል? እንደሱ ማድረግ እንችላለን። ግን እኮ የሶሻል ማስታወቂያዎች አብዛኛውን ጊዜ ከኦንላይን ይልቅ ጋዜጣ ላይ ይወጣሉ ብዬ ስለማስብ። እሺ በቃ ምን ነው ካሁን ሰለቸህ እንዴ? ሰለቸኝ ብልሽ ወደ ቤት ይድርቲ ነው? ሲጀመር ያመት ፍቃድ ይወጣው እኮ ከኔ ጋር ለማዋል ብለክ ነው አይደለ? ስለዚህ ያመት ፍቃድን እስክጨርስ ድረስ ያንቺ ቅጥረኛው እንኩ ማለት ነው። ወደ ከዚህ በኋላ ስጠራህ ቤት ስልክህ ወዴት ነው መሆን ያለበት? እሺ ግን ተጣርተይ አቤት በላሽ ከወደ ገባ። ሄሎ ቼም ስራ ገኘውል ለማለት ነው በዚህ በጧት ይደውልከው። አራባክ በጣም ደስ ይላል። እና ታዲያ መቼ ነገ? አረ ችግር የለውም ይመቻታል። እሺ እሺ በጣም አመሰግናለሁ። እሺ ፋራ ገኘው ብለሽ ስትጫወችብኝ ዋልሽ አይደል? እንግዲህ ምን ታደርጋለህ? ወደ ከተደፋ ቢረግጡ አይክፋ ሲባል ሰማህ? ስለዚህ ገና ረግጣለሁ ነው መሆኑ ነው እንግዲህ። አንቺ እኮ አታረጊውም አይባል። ለማንኛውም ምን ይልድ በቃ። እሺ ግን በጣም ማመሰግነው። ለምን ነው ደግሞ ማመሰግኝ? ደጋፊዬ ስለሆንክ ሁሌ በተከፋው በሳት ከጎኔ ስለምትሆን። ከጎኔ ስለሆንኩ ነው የምታመሰግኝ? እኔ እኮ ከጎንሽ ሆኖ ላንቺ ብዬ አይደለም፣ ካንቺ ጎን ስሆን በጣም ደስ ስለሚለኝ ነው። ላንተ ከጎንክ ባልሆን ምንም ላትሆን ትችላለህ፣ እኔ ግን ከጎኔ ማጣ ከጎዳለሁ። እሱም በእኔ ቦታ ስላልሆንሽ መፍረድ አትችልም። እና ደግሞ በዚሁ ከቀጠልሽ ልታስለቅሽኝ ስለምትሽ እንደተከበርሽ ወደ ቤትሽ ግቢ። እሺ በቃ ቤት ስገባ ደውልልኝ። እሺ ደውልልሻለሁ። ቻው። ደህና ደህና ግቢ በቃ። ዳጊ እንዴ መተሻል እንዴ? ምን ነው በሰላም ነው? እሺ ከቃል ጋር ነበርኩኝ። አይ አሪፍ። እና ታዲያ አራት በልቻለሁ ይስለቅም? በልቻለሁ። ስሚን ደሞ አረ ነገ የምትሄጂበት ጉዳይ አለ? አረ የለኝም። ምን ነው? በቃ ስራ ግንቼልሻለሁ። ስለዚህ ነገ ሄደን ኢንተርቪው ትሰጫለሽ ማለት ነው። የምርህ ነው ወንድሜ? አዎ። በጣም ነው። እሺ ማመሰግነው ወንድሜ። ደስ አለሽ? በጣም። እና ስራው ምንድን ነው? ያው እሱንማ እዛ ሄደን ታይዋለሽ። እሺ ወንድሜ።
فكر فكر ويي هل ترشم من دي؟ ترش الله أنا مجمرة كله تعرف جينون دي. بس كويه ودي. هاي السؤال كويش. أنا هو بتوه لك أنا ما بقدر نتحلى بمبيينه. ملو دوك من توني زشلا؟ آه زشلا. كان لزاكو من بطه. نه. Hello. Andi, anchi gibbu soy lam ndey rejim saat honeñ ko yanko ko. Anchi bet yellesham? Wi qalal neger ko mndey. Menun. Dagi ko sragin tolli kessu gar yirku no. Ara bakish. Ndey des ilal. Aw, betam yiqirsa shi. Ara leni chigir illo. Wanaw mesakatu no. Yemir betam des bilonyal fikir. Shi qala mesegnalo. بكا كتمتشيش تاريا بوالا هالا دولي اللي شنان نقنانيا اش دولي اللي هالا اش اشي فكر همسكت يمايتا منقود مالت انديت مدك من نوم ممتعت على النبرة بيني؟ إن أسو ما يتي علينا ستوت أكو ما ترى رأسو متل ما لسين تعال النبرة أبي أنتي نقدر كسلم ما إن على أنتي بي ناوي تملس كل التلمة؟ أوه بك دامي كان نديت بتشين تتين تيدا لا لا سازن مهمنا يارش تلك أكش على النبرة أنا كأكسكم بك دامي مديت لم بتشين تلاين تيدا لن يركض يا ونوباكش زورو زورو تتشيس ليه كده بروش نبر أني ده مو كاتين بالطبيعة قريب لنبيه تمام شيء ما طب. رباك بنت بيت أزعل جاكني أنا لفوق رينو جاش بتاعك أي كاركين بوالا ياون لانش بيني ما تطبل تفوق رينو لا. فو. أردت أنتي لجندر ميشوني. من على بتسك عن دان دين كوان دز عليك بتشوج. تجراش بتاعك أي من عم تيني عليك. هرايش لغرنو دو. أشي زكيلا. تجاملين أنا تجامل شعور لك. قال لي جيبي. لأن قبلاً شيء من هذا فاش فكرنا أنت من تجاوب تبي. بفكر. عندي سراش نستش. سي جمر ليت من زين السلام سوات تشرالش بلك بس وارلا. شو نكون نيم ذاكر رزق ولا نيوبوت. كن لا تنش كذين بيون شو مسرات ويشان. تكمنال ديت مني تكمنال بيت كبكمت ايشالم دي ايشالم سي جمرني بيت التكمتكو سي قتل دمو بيت لا لمكمت بيي منم ما يتكمني سرا مسرات الفلقم راستاو كون دمو لاستاوس اني تماركوت انجليش لانجويج نا ليتريتشر نو سلازي كسرايغا منم ما يغناي سرا مسرات الفلقم مشي وي زي كنت لان كامينو لا يمن انوتا يات نو منوتا كافي وي مسننوتا واتن اند نزلانا فلقيش نو اه شي بقى تنش لبس شن قيرش يمرينا اه يمرينا اش هالو هيلو قال يتنا بيتنا منو فلكش او اللي تمطالي تشلاله اشلاله يتني على شو ازاو يتلمدو بوتاتش لاي نك كنت انا نشارل او داناني بتشان تتولونا لي شي اش شي متو منو نشنو
ምንም አልሆንኩም። እንዴት ምንም አልሆንኩም? የሄድሽበት ቦታ አልተሳካልሽም? እባክህን ቃል ዝም በል። ለምን? ዝም ብዬ እንዳይሽ ነው እንዴ ና ያልሽ? ከፈለክ መሄድ ትችላለህ። አሁንማ አንዴ መጣሁ። ስለዚህ የሆንሽውን ነገር ሳትነግሪኝ የትም አልሄድም። እየጠበኩሽ ነው። ቃል ድርቅ አትበል። ወይ ደግሞ እኔ ልሂድልህ። በቃ እሺ፣ በቃ በቃ ተይው። ከዚህ በኋላ ምንም አልልም። እሺ፣ ችግር የለውም። አይ የእኛ ጥፋት ነው፣ ይገባኛል። ችግር የለውም። በቃ አካውንት ለአካውንት ትራንስፈር አደርግልሃለሁ። እሺ፣ እሺ። አይ ከዚህ በኋላ እንኳን እኔ ራሴን ማድከም አልፈልግም። ራሷ የፈለገችውን ስራ ፈልጋት ስራ። እሺ፣ ላክሊን። በቃ አሁን አስገባልሃለሁ። ቃል ወይ? ቆይ እኔ ሰነፍ ነኝ እንዴ? አረ በፍጹም አይደለሽም። ቆይ ይህን ስራ አልሰራም ማለቴ ሰነፍ ያስብለኛል እንዴ? እንዴት ነው ስነ ጽሁፍ ተምሬ እንግዳ ተቀባይ የምሆነው? ይህንን ስራ አልቀበልም ማለቴ እምቢ ማለቴ ስህተት ነው? አይደለም። ከልብ እንድትመልስልኝ ነው የምፈልገው። ከልቤ ነው። በምንም አይነት መመዘኛ የውሳኔ ስህተት ነው ብዬ አላስብ። ግን ደግሞ አንድ የተሳሳትሽው ትልቅ ነገር አለ። ስነ ጽሁፍ ተምረሽ ለምን ተቀጥረሽ ለመስራት ታስቢያለሽ? ተቀጥረሽ ለመስራት ያሰብሽውን ነገር ለምን በግልሽ ለመስራት አታስቢ? የራስሽን መጽሐፍ መጻፍ ትችያለሽ። እንደውም ሲቪ ለማስገባት ከምንዞር ይልቅ ስፖንሰር ለመፈለግ ብንዞር ይሻላል። ደግሞ መጽሐፍ መጻፍ የሚከብድሽ ከሆነ አጫጭር ታሪኮችን እየጻፍሽ በመተረክ ዩቲዩብ ላይ መልቀቅ ትችያለሽ። እስኪ ተረጋግተሽ በደንብ አስቢበት። ይሄ የተሻለ መንገድ ይመስለኛል። እንዴት አልተኛሽም እንዴ? አዎ፣ ቅድም በተፈጠረው ነገር በጣም ይቅርታ። ከዚህ በኋላ በፍላጎትሽ አልገባም፣ ግን ሁሌም በፈለግሽን ሰዓት ሁሌም ከጎንሽ ነኝ። ደህና ደሪ። በቃ ብዙ አልጭቅጭቅሽ ወንድሜ። ወይ በጣም ነው። ሽም አመሰግነው። ችግር የለውም። ደህና ደሪ። በቃ የምለው ትላንት ያልኩሽን ነገር አስብሽበት? እና ሚሆን ይመስልሻል? ይመስለኛል፣ ግን ትንሽ ድፍረት ይጠይቃል። እሱማ ግድ ነው። ስኬት ያለው ከፍርሃት ጀርባ ነው። በራስሽ የምትተማመኝ ከሆነ ምንም ነገር ሳትፈሪ መወሰን አለብሽ። ትንሽ ላስብበትና ወስናለሁ። ታዲያ ዛሬ ወዴት ነን? ወደ ተለመደው ስራችን ነዋ። ዛሬም ሲቪ ልናስገባ? መቼስ የግል ስራ ጀምር ያለው ብዬ ሲቪ ማስገባቴን አልተው። አንቺ ልጅ ይሄ ነገር ሱስ ሆነብሽ መሰለኝ። አስመሰልኩታ እንዴ? ቀላል። አይዞ፣ ትንሽ ጊዜ ነው። ወይ የምፈልገውን ስራ አገኛለሁ ወይ ደግሞ ዶክመንቴን አቃጥለዋለሁ። አንቺ እኮ አታረጊውም አይባልም። እና ቤት ቁጭ ብሎ የማይጠቅመኝ ከሆነ ባቃጥለው አይሻልም? ስለዚህ መፍጠን አለብን ማለት ነው። ነይ ቶሎ ቤቤ። Thank you.
بقى عند ميل ثانيه ده نادر انديه منو تنش هتقيم اي بتاني يشالال انت ሰሞኑን ግን ጣልጣል አርገሽኛል ታውቆሻል ቆይ የተፈጠረ ነው ማላቀው አዲስ ነገር አለ እንዴ የምን አዲስ ነገር እንዴ ሱን ማንች ልጠይቅሽ እንጂ አረ የለም ካልሽ እንግዲህ ይሁን ቆይ እንደውም ነገ ጉዳይ አለሽ እንዴ የለኝ ምን ነው ታዲያ ምንም ከሌለሽ ለምን አብረን አንውል እሺ በይ ደሞ ሌላ ቀጠሮ ያጃሉሽ እሺ እሺ በቃ ገብተሽ ተናደድ ተናደድ እሺ አሊስ ማልኩሽ እኮ ፕሮሚስ አይ ፕሮሚስ yes የት ነው ምን ሄደው ግን ቆይ አንቺ የት እንድንሄድ ነው የምትፈልጊው እኔ የምፈልግ በቦታ ሶስተኛ አለ ግን መስመርጩ ቦታ አቅሜን ያማከለ መሆን አለበት እሺ ቆይ አቅምስ ከስንት ነው እንግዲህ የመንግስት ሰራተኛ ነኝ መስመርጭበት ቦታ አቅሜን ያማከለ ቢሆን ጥሩ አረ የምትከራየው ቤትስ? እሱማ አይቆጠር። ለምንድን ነው የማይቆጠር? የውርስ ስለሆነ ነው። የውርስ ንብረት ደግሞ ከማንኛውም ነገር ጋር አይቆጠር። እሺ በቃ እንደዛ ከሆነ አንተ የምትፈልግበት ቦታ ሶስተኛል። እሺ ደስ ይለኛል። ደሞ አንተ የምትፈልግበት ቦታ ስለ ካፌ እንዳትወስደኝ። ወደሽ? እንዴ? አንዴ መምረጥ እድሉን ሰጥቼሻለሁ። ስለዚህ የፈለኩበት ቦታ በወስድሽ ዝም ብለሽ መሄድ ብቻ ነው። እሺ ደናደር ዛሬ ማሊ ሞት ነው ባክሽ እንዴ ደውልሽ እንዴ ምን ማለት ነው ከዚህ ፍት ደው ይያላቅም እንዴ ነው አዎ በዛ ደውለሽ አጣው ታው እንጂ እንዴ ማያል ኪሰው ስም አጣጥፋ አረ ስም ማጥፋት እንደሆነ ታየለየም እንጂ በቃሽ ምን ይጠበስ ደው ይያላቅ አንቺ ልጅ ግን ምንድን ነው የሚያነጫንጭሽ? ፍቅር ያዘሽ እንዴ? ማ? እኔ? ደግሞ ከማን ነው የሚይዘኝ? እሱንማ አንቺ ንገሪኝ። እኔ ምን አውቃለሁ? ይህ ሁሉ ለምን ደወልሽ ነው? እንደውም ቻው በቃ። ኧረ ቆይ፣ ምን ነው ለመዝጋት ቸኮልሽ? ካርድ የለሽም እንዴ? ሞዛዛ እሺ? ቆይ ለምንድን ነው የምታናድደኝ? እና አንቺን ካላናደድኩ ማን ላናድድ? እሱን አላውቅም። ግን በቃ እኔን አታናደኝ። እሺ እሺ በቃ ላናደድሽ አዎ እንደሱ ነው የሚባለው የምር ግን ቆይ ዛሬ እንዲደውልሽ እኔ እንጃ ለምን ተነበረ ይደውል ነገ አንገናኝም ልል ነው በሰላም ነው በሰላም ነው ወንድሜ አብረን እንዋል ብሎኝ ነው አይደብርም አይደል አረ አይደብረኝ ደሞ እኔም ኮርዲ ጋር ተመሳሳይ ቀጠሮ ይዣለሁ የምርህ ነው አዎ አይ እንደዛ ከሆነ አሪፍ በቃ እሺ ነገ ደውላለሁ እሺ እሺ ደህና ደር ቻ እሺ ደህና ደር እንዴ ፍቅር ራስሽ መጣሽ እንዴ ቆይ አንተ አይነጋለህም እንዴ እንዴት በዚህ ሰዓት መጣ ናፍቀሽ ነው እኔም እኮ ናፍቀኸኛል ግን ደሞ ነገ እንገናኛለን ተባብለን ይለ ስማው ግን እስኪ ነጋ ድረስ አቃተኝ አንተ ልጅ ግን ሱስ እየሆንኩብ ሳይሆን አይቀር ሱሴ ኮንሽ ቆየሽ እኮ ዛሬ እንዴት ቶሎ አመንክ ከልቤ የወሮች ስለሆነ ነዋ። ድሮም እኮ አፌ እንጂ ልቤ ዋሽ ታውቅ። አልገባኝም። ፍቅር። ወይዬ። አፈቅድሻለሁ።
እንዴት አደርሽ? እንዴት አደርኩ ወንድሜ? ምን ነው አመመሽ እንዴ? አረ አላመመኝም። ታሪያም ነው እስከ ሰዓት በሰላም ነው? በሰላም ነው። ትንሽ ረፍት ላድርግ ብዬ ነው። አይ እንደዛ ከሆነሽ እና ታሪያ ቁርስ ልብላ ወይስ ልጠብቅሽ? ትንሽ ቆያለሁ። ስደውል የነበረው እሱ አይመለከትሽም። ሹራብሽን ልበሽና ነይ ትምህርት ቤት እንዳይረፍድብሽ ልሰድሽ። እንደዚህ የሆነማ ያየው አልሄድም። ቢያንስ ይሁን ከሆነ ነገር ንገረኝ። ዮርዲ! አቤት። ተነሽ ልበሽና ልሰድሽ አልኩሽ አይደለ? ሂጂ፣ እንደው መኝታ ቤት ግቢና ቦርሳሽን ይዘሽ ውጪ። ተነሽ ሂጂ። እሺ ቆይ፣ አሁን በምን ሞራሌ ነው ሂጅ ማዋራት? ጭራሽ እንደዛ ማድረግ አልነበረብኝ። እኔ የምለው ፍቅር ይዞሽ ያውቃል እንዴ? እንዴት ያውቃል? ሰው አይደለው እንዴ? በእናትሽ እስኪ ንገሪ። ምኑን ልንገር? መቼ እንደነበር፣ የዛን ጊዜ ስለነበረው ነገር? አይ አሁን ላይ ስለሱ ማስታወስ አልፈልግም። ለምን? ምክንያቱም በጣም ተጎድቼበታለሁ። እንዴት? በእናትህ ቃል ስለሱ አናውራ። አሁንም ድረስ ትወጃለሽ እንዴ? እስከ ቅርብ ጊዜ ድረስ ወደው ነበር፣ ግን አሁን አይመስለኝም። አሁን ምን የተለየ ነገር ተፈጥሮ ነው? እሱን አላውቅም፣ ግን አሁን ስለሱ ማሰብ አቁሜያለሁ። ግቢ ነበር የምትተዋወቁት? አዎ። ፍቅረኛሞች ሆናችሁ ነበር ወይስ? እኔ እንጃ። ብቻ እሱ በፈለገ ጊዜ ብቻ ነበር የሚያገኘኝ፣ እኔ ስፈልግ ደግሞ አላገኘውም። በጣም እንደምወደው ስለሚያውቅ ስለኔ ስሜት ምንም አይጨነቅም። ማየት ስለማልችል ብቻ በዙሪያዬ ስለሚፈጠሩ ነገሮች ምንም የማላቅ ነበር የሚመስለው። እኔ ለሱ ልክ እንደ አንድ ጌሙ ነበርኩ። በጣም ነበር የሚዝናናብኝ። አንዳንዴ ጓደኞቹን ለማሳቅ ብሎ እኔ ፊት ሴት ስም ነበር። በንጹህ ልቤ ከማፍቀር ውጭ ምን እንዳደረግኩት ራሱ አላቅም። በሁሉ ነገር የመጀመሪያዬ ነበር፣ ግን ካደረሰብኝ የልብ ስብራት በኋላ የመጨረሻዬም እንደሆነ ገባኝ። ማለት አልገባኝም። ከእሱ ጋር ከተለያየው በኋላ በምንም ሁኔታ ከማንም ጋር ፍቅር ላልጀምር ለራሴ ቃል ገባሁ። ለምን? ምክንያቱም ፍቅር ውስጥ አልገባ ክብሬ እንደጠበቅኩ ብቀመጥ ኖሮ የማንም መሳቂያ መሳለቂያ ያልሆንም ነበር። እንዴ ዛሬ ቤት ውስጥ ነው እንዲ ያልሽው? አዎ። ለዛ ነው አወዝሽ የተመለሰዋል። ግን በሰላም ነው? በሰላም ነው። ትንሽ ተረጋግቼ ከራሴ ጋር ማውራት ስለፈለኩ። እንደዛ ከሆነሽ እንደውም እንደዛ ከሆነ አይቀር ባለፈውም ስላልኩሽ ጉዳይ አስቢበት። ስለምን? ስለ ሱቁ ይሸጥ ያልከው ነው? ዝም ብለሽ አስቢበት። እሺ፣ አስብበታለሁ። ደግሞ የተወሰነ ብር ትራንስፈር አድርጌልሻለሁ። እሺ፣ ለአንዳንድ ነገር ይሆን ይችላል። የበቀደሙን እንኳን አልጨረስኩትም። ችግር አለው? ለአንዳንድ ነገር ይሆንሻል፣ ተጠቀሚበት። ደግሞ እኮ ሲጀመር ከተመረቅሽ በኋላ ልብስ ምናምን እኮ ትሽ ገዝተሽ አታውቂም። እንደውም ነገ ከቃል ጋር ውጡና የምትፈልጊውን ነገር ገዛዝተሽ ተመለሽ።
ከቃል ጋር ወንድሜ ዛሬ ግን ምንድን ነው እንኳን ወንድሜ ቃል አናገርሽ ቆይ ምን ሆነ ለማውራውን አሰማኝም እንዴ ምን ብለሽ ነበር ቆይ ዛሬ ምን ከጠዋት ጀምሮ የሆነ ነገር ሆነ ምንም አልሆንኩ የሆነ ነገር ሆኗል ጠዋት ለራስ ተናደዋል ብዬ ነው ዝም ብዬ የሄድኩት ዮርዲ በእናትሽ ተይኝ እስኪ ለራሴ ብዙ ጭንቀት አለብኝ እሺ የሚያስጨንቀን ነገር ንገረኝ ምን ይጠቅምሻል እኔ እንጃ ግን ቢያንስ ምን እንዳስጨነቀ ባውቅ ደስ ይለኛል ለጊዜው ምንም የምነግርሽ ነገር የለም ጊዜው ሲደርስ ግን እኔ ራሴ እነግርሻለሁ መቼ እንደሆነ አላውቅም ግን እኔ ራሴ ነኝ ሳትጠይቂኝ የምነግርሽ በቃ አሁን ግቢ እናቴ ደህና ደህና ዛሬ ደሞ ምን ነው ብቻሽ ነው እንዴ ምትጆ ቃል የለም አረ መጥቷል በር ላይ እየጠበቀኝ ነው እና ታዲያ ምን ነው አርገባ በቃ ሰላም በይልኝ እሺ ደህና ዋል ደህና ዋል ፍቅር ምን ፈለክ እባክሽ አንዴ ብቻ አናግሪኝ። ባንተ ላይ ያለኝንም ነካ ጎደልከው በኋላ ምን እንዳናገርኩ ነው የምትፈልገው? እባክሽ ተረጋጊና ቁጭ ብለን እንነጋገር። አልችልም። ስራ አለኝ። እሺ በይኝ ብዙ አላቆይሽ። ትንሽ ደቂቃ ብቻ። እባክሽን ፍቅር። እሺ መናገር የምትፈልገው ነገር ካለ ተናገርና ልሂድበት። በመጀመሪያ እንደዛ ስላደረኩ ይቅርታ። ሆን ብለህ ላደረከው ነገር እኮ ይቅርታ መጠየቅ አይጠበቅብህም። ትልቅ ስህተት እንደሰራው ሳይገባኝ ቀርቶ አይደለም። ግን ምን ላድርግ? ሁሉም ነገር ከቁጥጥሬ ውጪ ሆነ። ላንቺ ያለኝን የፍቅር ስሜት ከውስጤ ለማውጣት ብዙ ሞክሬ ነበር። ግን በቃ አልቻልኩም። ይባስ ብሎ ቀን እየጨመረ በመጣ ቁጥር አንቺን ሳላይ ውሎ ማደር ከበደኝ። ስንት ጊዜ መሰለሽ ልነግርሽ ፈልጌ ፈርቼ የተመለስኩት። የባለፈውም እንዴት እንደሆነ አላውቅም። ምናልባት ፈጣሪ ስቃይ ይብቃ ብሎኝ ይሆናል። ምናልባት ደግሞ የኔና ያንተ ግንኙነት ይብቃ ብሎም ሊሆን ይችላል። በአንድ ቀን ብዙ ነገር እየሚያሳጣኝ አስቀድሜ ምንም አይነት የፍቅር ግንኙነት እንደማልፈልግ ነግሬህ ነበር። ከኔ ምንም አይነት ነገር ሳትጠብቅ ስለምትረዳኝና ስለምትረዳኝ ከሌሎች ወንዶች የተለየ አድርጌ ያስብህ ነበር። ለምን አፈቀርከኝ አልልህም፣ ግን ደግሞ የኔን ፍላጎትም ልታከብር ይገባ ነበር። ከሁሉም በላይ ምን እንዳናደደኝ ታውቃለህ? ያለ ፍላጎቴን ይመሳም። ምናልባት እኮ ማየት ብችል ኖሮ አይኔ እያየክ ያንን ለማድረግ አትደፍርም ነበር። ለሱ እኮ ይቅርታ ጠየቅኩኝ። ይቅርታ አድርጌልሃለሁ፣ ግን ይቅርታ ያለፈውን ለመርሳት እንጂ ወደፊቱን ለማስተካከል አይሆንም። እና ምን እያልሽ ነው? ከዚህ በኋላ ላገኘህ አልፈልግም። ከልብሽ ነው? አዎ ከልቤ ነው። ከዚህ በኋላ ካገኘው ተመማለሁ።
0911072 هلا أوني مالبل فقلت ميديا أو لسرا ملك تشي نبر لسرا ترتاحي له إشي شكري لو مون متالو إش عم سجن له አደጋው ምክንያት በጭንቅላቱ ላይና በጀርባው አካባቢ ከፍተኛ የሆነ አደጋ ደርሶበታል። በዚህ ምክንያት የተለያዩ የነርቭ ክፍሎች ላይ ጉዳት ደርሶበታል። ይሄን ያህል ከባድ ጉዳት ነው እንዴ? አዎ ከባድ ነው። ምንድነው ዶክተር አልገባኝም። ያልተወሰነ ጊዜ መናገርም ሆነ መራመድም አይችልም። ምን? አዝናለሁ። ማለት ለጊዜው እስቲ ከጊዜ በኋላ ለውጥ ኖሮት ወደ ነበረበት ሊመለስ ይችላል ማለት ነው? አዎ በጊዜ ሂደት ጤንነቱ ሊሻሻል ይችላል። ነገር ግን በዚህ ሁኔታ እስከመጨረሻው ሊቀጥል ይችላል። ናታሪያ እዛ ለሚሄደው ሰንሽ? አዎ ከጉን መሆን አለብኝ። ግን እንዴት ነው? ደህና ነው። ዶክተሯ ግን ያለችውን ሰምተሻል አይደል? ምናልባት እስከመጨረሻው እንደዚህ ሊሆን ይችላል። ለሱ ግን ዝግጁ ነሽ? ምንም ቢፈጠር ከጉን መሆን አለብኝ። ደሞ እንደ ፈጣሪ ፍቃድ ሁሉም ነገር በቅርብ ይስተካከላል። እንዳፍሽር። አሜን። እንደውም ሸንሽ ልብስ ልታመጣ ወደ ቤቷ ሄደች። ትመጣለች። አንተ ለማንቲ ደሞ ለሷ ምን ሰራላታለሁ? እሺ እንደምን እንደዛ አደርጋለሁ። ምን ሐላቅ ነው በልክ?
እሺ ምንድን ነው የምትፈልገው? እኔ ምልሽ ቆይ ቃል እሺ ሚል ከሆነ ለምን እኛ ቤት መጥቶ አያርፍም እስኪሻለው ድረስ? የምሬን ነው እንዴ? የምሬን እኮ ነው። ላንቺም ቢሆን ጫናው ይቀልልሻል እኛ ጋር መሆኑ። እኔ እኮ ቀድሜ አስቤው ነበር ግን እሺ ላትለኝ ትችላለህ ብዬ ፈርቼ ነው። በቃ እንደዛማ ከሆነ እሱ እሺ ሚል ከሆነ ነገሪውና እኛ ጋር መጥቶ ይረፍ። በጣም ነው ማመሰግነው እንዴ? አረ እኮ ምንም ምስጋና ያስፈልገው ሲጀመር ላንች ሲላል እንዴ እንደዚህ ሆነ? ውለታው አለብን ደሞ ምንም بنናደርግለት አይበዛበትም ያንስበታል እንጂ ብቻም ቢንዳይለም ፍሪ። እንዴት ዋላችሁ? አቀርባለሁና በላለን። አረ እኔ አቀርባለሁ። እባክህን ቃል ትንሽ ጊዜ ብቻ እኮ ነው፣ ከዛ ካልሆነ አይተኸው ትመለሳለህ። እዚህ መሆኔን ለምን ጠላሽው ያለሽ ነው? እኔ እዚህ መሆኔን ጠልቼው እኮ አይደለም፣ ግን ላንተም ቢሆን እዛ ይሻላል። ደግሞ ዳጊም ስላለ እሱ ያግዘናል። ዳጊ በዚህ ሀሳብ ተስማምቷል? አዎ፣ እንደውም እኮ እሱ ነው ይሄንን ሀሳብ ያመጣው። እባክህን ቃል እሺ በለኝ፣ አታስቸግረኝ። እሺ ብሏል። እሺ አለ። በጣም ነው የማመሰግነው። በቃ ነገ እንሄዳለን። እሺ፣ ይዘህ መሄድ የምትፈልገው ነገር ካለ ደግሞ ጽፈህ ለዮርድ ይስጣት። ሌላስ የምትለው ሀሳብ የለ? አንቺ ወጥ ዋዛ ዘማቲም እያለ ነው። ምን? አረ ይሄ ለኔ ጻፈው። እና ታዲያው እንዴት ነህ? ደህና ነህ? እዚህ እስከፈለክበት ጊዜ መሆን ትችላለሽ፣ ምንም እንዳታስብ። አንቺም ደግሞ ትምህርት ቤት ሽራቅ ስለሚል ጧት ጧት ነው ያደርስሻለሁ። እሺ። ውይ ይቅርታ፣ ምግብ ሳላቀርብ እንዲሁ ምግብ ላቀርብ? ቆይ እኔ አቀርባለሁ ወንድሜ። ችግር የለውም፣ መረን ያቀርባለሁ። ፍቅር ወይ? አሁን የምፈልገው እረፍት ማድረግ ብቻ ነው እያለ ነው። ታዲያ ምን ችግር አለው? መኝታውን ላሳየዋ። ለጊዜው እንግዲህ መኝታ ክፍልክ ይሄንን ይመስላል። ዮርድዬ ደግሞ ከኔ ጋር ታድሪያለሽ። እሺ? እሺ። እና ሌላ እንዲስተካከል የምትፈልገው ነገር ካለ ለዮርድ ይጻፍላት እና ለእኔ ትነግረኛለች። እሺ ብሏል። እሺ፣ በቃ አሁን እረፍት አድርግ። ዮርድዬ እኛ እንውጣለት። እሺ።
ቆይ ምንድን ነው ያጠፋ ነው? ብዙ የምናገርሽ ነገር ነበረኝ እኮ። እንደ ባቢሎን ዘመን ሰዎች እንዳንግባቡ ያደረገን የትኛው ኃጢአታችን ነው? በድብቅ ልነግርሽ የምፈልጋቸው ብዙ ነገሮች ነበሩኝ። ግን አሁን ምንም ያህል ያንን ብፈልግ እሱ ማድረግ አልችልም። ቆይ ግን በዚህ ሁኔታ እስከ መቼ ነው የምቀጥለው? አይገርምም? እንደማታነቢው እያወቅኩ ይህንን እንኳን የምጽፈው ላንቺ ነው። ምናልባት ማንም ሳያውቅ የውስጤ ላንቺ ለመናገር ብሬል መማር ሳይኖርብኝ አይቀርም። እሱም ቢሆን እንደ ንግግር ውስጥ ምን ያህል ይገልጽልኛል እንጃ፣ አላውቅም። ብቻ ግን በዚህ ሁኔታ ውስጥ ሆኖ መቀጠል በጣም ከባድ ነው። በጣም
ቆይ ለማማር ፈልጌ ነበር ምን ይመስልሻል ይገርሽ ነው ምን ያደርግልሃል እኔ ሲመስለኝ ካንቺ ጋር ለመግባባት ነው እሱ እንዳንተ ፍጥነትና ይመረዳት ችሎታ ይወሰናል ደሙን ለማውራት እኮ ብሪል መማር አይጠበቅብህም አይዞ በቅርቡ ሁሉም ነገር ወደ ቦታ ይመለሳል እሺ የማይሆን ነገር ይሆናል ብዬ ከመጣበቅ የምችለው ነገር ባደርግ ይሻለኛል ይያለሽ ነው ለራስህ ተስፋ ቆርጠህ ነው ተስፋ ተስቆርጠህ እሺ ቀጣ ግን ከቻልሽ ነገ ክላስ ብጀምር ይሻለኛል ይያለሽ እሺ ችግር የለውም ወስዳለሁ ታቀቀለ አንተ ለመረዳትና ካንተ ጋር ለመግባባት እኮ ምንም አይነት መግባባት ያስፈልገኝም ነበር ምን እንደምትመልስልኝ ሳልሰማ ለመጠየቀኝ ጥያቄ መልስክ ምን እንደሆነ በደንብ ነው የማውቀው አንተ ምን ይመረዳት ትችላለህ ግን እኔ መጥፎ ሴት ነኝ ከመጀመሪያ ጀምሮ እንደምታፈቅረኝ እያወቅ ግን አፋው ተክኒ መጠየቅህ ልክ እንደ ጥፋት ቆጥሬ አንተን አሳቀቅኩ ምናልባት ያኔ ባልደርቅብህና ፊቴን ባላዞርብህ ኖሮ ይሄ ሁሉ ነገር አይፈጠርም ነበር ደግሞ አሁንም ቢሆን አንተ ወደ ቀድሞ ጤና ካልተመለስክና ያለህበት ሁኔታ ካልተሻሻለ ራሴን መቼ የሚቀር አይደለም እኔ የምለው ዛሬ ግን ሰዎች የት ሄደው ነው አይንጃ ገንዘላንትና ትምርት ቤት እንሄዳለን ምናምን ሲሉ ሳምጥቷል የምን ትምርት ቤት የብሬል ትምርት ቤት ነው እ ማን ነው ደሞ የሚማረው ቃልና ከፍቅር ጋር አላስተርጋሚ ነው ማለት መፈልገው ብሎ አንቺ አላሶነሽባቸው ነው ምን ሆነባቸው በመካከላቸው ያለውን ነገር እንዳላቆባቸው ነው በመካከላቸው ደሞ ምንድነው ያለው እኔ እንጃ ግን የሌለን የሚዋደዱት ቋንቺ እንደሚወደዱ በምን አወቅሽ? ሁኔታቸው ናቸው ነው ሌላውን ተውና ዛሬ ራስ ብቻቸው ነው ያሉት። እኔ የምለው ቆይ ትምርትሽን መከታተል ትተሽ እነሱን ስትከታተይ ነው አምጥዩ? ይሄ ምን መከታተል ያስፈልጋል? ማፋክ ወንድሜ ደህና ነህ? ምን ሆነህ ነው? እና ለምንድን ነው የተናደድከው? ከዚህ በኋላ መናገር ባለመቻሉ ተስፋ ቆርጧል። ለዛ ይመስለኛል ብሬን ማልፈልጋለሁ ያለው። ግን ያሳዝናል እሱ ሊሆንለት አልቻለም። ቆይ ምን ብለውት ነው? መናገር አለመቻሉ የመማር ማስተማር ሂደቱን ከባድ እንደሚያደርገውና ማየት ስለሚችል ደግሞ ያን ያክል ልዩ ክትትል እንደማያደርጉለት ነው የነገሩት። ያሳዝናል። ምን አለሽ? ያሰው ነገር ስለአለነት በጣም ተናደደ። እና ታዲያ ለምን ተሽመጥሽ? መተኛ ትፈልጋለሁ ብለ። በቃ ተይ ይተኛ። እዚህ ሁኔታ ውስጥ የሰው ሸክም መኖር በጣም ከባድ ነው። ምናልባት አንቺን በቀጥታ ማውራት ብችል እንኳን የውስጤን ነግሬሽ ይወጣልኝ ነበር። አሁን ግን ስሜቴን የሚረዳልኝ ማንም ሰው የለም። ዘላለም አለሜን የሰው ሸክም ሆኜ ከምኖር ራሴን ሰውቼ ለአንቺ ብተርፍ ይሻላል። ምናልባት ይህ ሁሉ ነገር የሆነውም ለአንቺ ሲባል ይሆናል። ከጀምሩም ቢሆን ስሞት አይኔ ላንቺ እንዲሰጥሽ ተናዝዤ ነበር። አሁን እሱን ለማድረግ ትክክለኛው ሰዓት ይመስለኛል።
ግን ፍቅር አደራሽ ለዳግም ንገሪው አደራህቲ እኔም እኮ ናፍቀኸኛል ግን ደሞ ነገ እንገናኛለን ተባብለን ይለ ስማው ግን እስኪ ነገ አድረስ አቃተኝ አንተ ልጅ ግን ሱስ ይሁንኩ ብሳይ ነው ቀር ሱሴ ኮሽ ቆየሽ እኮ ዛሬ እንዴት ቶሎ አመንክ ከልቤ የወሮሽ ስለሆነ ነው ድሮም እኮ አፌ እንጂ ልቤ ዋሽ ታውቅ አልገባኝም ፍቅር ወይ አፈቅድሻለሁ በጣም ይገርም ሐሳብ እኮ ነው ያመጣችሁት። ከጀምሩም እኮ እንደዚህ ነበር ማረግ የነበረባችሁ። እንደውም ከነገ ጀምሮ ከትምርት ስትመለሽ ባንቺ አጋሽነት እናስጠናዋለሁ። ለዚህ ልጅ ግን እየተጠነቀቃችሁላት በጣም እየሰለቻት ነው። አንተ ምንድነው የምታወራው? ወሽ እኔ በሚስጥር ብዬ ነገርኩና አንተ ዝም ብለህ ታወራለህ እንዴ? እንዴ ጭራሽ ሚስጥርም ጀምራችሁልኛል። ቃል ጉዱን አልሰማም። እንዴ ወዴት ትሄጂ ነው? ቆይ ቺካ ድርግ ይልምጣ። ቃል ቃል ታንጊ እኔ ምንም ቆይ ግን እስካሁን ተኝቶ ነው? ተኝቶ እንኳን አይመስለኝም። ቅድም ከተፈጠረው ሁኔታ አንፃር ትንሽ ረፍት ማድረግ ፈልጎ ነው።
በዚህ ጊዜማ ብቻውን እኮ መሆን የለበትም። ከተፈጠረው ነገር አንፃር ከኛ ጋር ሆኖ ቢጫወት አይሻለው? እስቲ ከተነሳ ይዘሽው ነው። ምናልባት ያደረኩት ነገር የጅል ስራ ሊመስል ይችላል። ነገር ግን አይደለም። ምክንያቱም አንቺን እያዩ አንቺን ሳያወሩ አንቺ ላይ ሸክም ሆኖ መኖር በጣም ከባድ ነው። ለዛ ነው ቢያንስ በሞቴ ጫና ልቀንስ ብዬ ተውኩሽ። ፍቅሬ፣ እኔ ከዚህ በኋላ የለውም። ስለዚህ እህቴን ነገር አደራ የምሰጠውም ለአንቺ ነው። ከኔ በላይ በጥሩ ሁኔታ እንደምታሳድጊያት በደንብ ነው የማውቀው። እናም ለእኔ ብለሽ ሳይሆን ጥሩ ሰው ስለሆንሽ ምንም ሳይጎልባት እንደምታሳድጊያት አውቃለሁ። አፈቅርሻለሁ። Thank you.